ጤና ስጥልን ተመልካቾቻችን ይህ አውሎ ሚዲያ ነው የዛሬ ታሳስካ 2013 የአውሉ ማለዳ ወሬዎችም ነገራችሁ በቃል ለምረው ነ በቅድሚያ ማርስ ዜናዎችን ልንገራችም ህዋት በማያንሰራራበት ሁኔታ ተንኮታኩታል ሲሉ ጀራል ብርሃኑ ጅላ ተናግረዋል የኢትዮጵያ ጦር ኃይሎች ጠቅላይ ታማጅ እርሱም ጀራል ብርሃኑ ጅላ ከቪኦኤ ጋር ባድረጉት ቆይታ ህዋት አሁን ያለበት ሁኔታ እና የኢትዮጵያ መከላከያ ሰራዊትም በአሁኑ ሰዓት እያደረጋቸው ያሉትን ሁኔታዎች እና በትግራይ የዓለም አቀፍ እርዳታ ድርጅቶችን በተመለከተ ሰፊ ማብራሪያ ሰጥተዋል በዝርዝር እናየዋለን በትግራይ በጠቀሰቀሰው ግጭት የኤርትራ ሚና ሰፊ ነው እየተባለ ይነገራል ለመሆኑ በትግራይ ግጭት የኤርትራ ሚና ምን ነበር ሲል ቢቢሲ ሰፊ ዘገባ ይዘወጧል። አጠቃላይ የኤርትራ ሚና በትግራይ ውስጥ በአሁኑ ሰዓት ምን ይመስላል የሚለውን በዝርዝር ከቢቢሲ ያገኘትን መረጃ ያነግራቸዋሉ ወደ ዝርዝሩ እንሄዳለን አብራችሁን ቆዩ ወጣት ስራጥነት እየጨምረ ነው ተባለ እድሜያቸው ከ15 29 የሚሆኑ ወጣቶች ስራጥነት ምጣኔ ከ25 በመቶ በላይ ርሷል ተብሏል በኢትዮጵያ እድሜያቸው ከ15 29 የሚሆኑ ወጣቶች ስራጥነት ምጣኔ እየሰፋ መምጣቱ ትላንት ነው ይፋ የተደረገው በኢትዮጵያ ባለፉት 10 ዓመታት የከተማ ስራጥነት ምጣኔ በከፍተኛ ሁኔታ እየጨምረ መምጣቱን ይፋ ያደረገው የፕላንና ልማት ኮሚሽን ነው ሚኒስትሯ ዶክተር ፍጽማ ስፋል ለሚቀጥሉት 10 ዓመታት ተብሎ በተዘጋጀው እቅድ ህዝባዊ መድረክ ላይ ነው ይህን የተናገሩት ባለፉት አስር ዓመታት ኢትዮጵያ ተከታታይ ኢኮኖሚያዊ እድገት ስታስመዘግብ ቆይታለች ያሉት ሚኒስትሯ አለም በአስቸጋሪ ሁኔታ ውስጥ ባለችበት ሰዓት እንኳን ኢትዮጵያ የኢኮኖሚ እድገት አልተገታም ሲሉ ተናግሯል። በቀጣይ አስር ዓመታትም ይተገበራል ተብሎ የሚጠበቀው ውቅር ላይ የሚደረገው ውይይት በብዙ ግብአት በባለሙያዎቹና በህዝብ ግብአት የዳበረ ስለመሆኑ በመድረኩ ላይ አንስታለች ነው የተባለው ሚኒስትሯ ይህን ያለፈው አስር ዓመታት ላይ የታዩ ችግሮች ለመቅረፍ የህዝቡን ችግር ለመፍታት እንዲሁም የሀገሪቱን እድገት መዳረሻ በተገቢ መልኩ ለማመላከት እንደሚረዳም ተነግሯል ተብሏል በጥቂት ወራት ውስጥ በመቶ ኢትዮጵያን የኮሮና ቫይረስ ክትባት እንደሚያገኙ ይፋ ኮቫክስ የተሰኘ አለም አቀፍ ጥምረት ለደህ ሀገሮች በእርዳታ መልክ ለማቅረብ ካቀደው የኮሮና ቫይረስ መከላከያ ክትባት ውስጥ ኢትዮጵያ እስከ 20 በመቶ የሚሆነውን ህዝቧን ለመከተብ የሚያስችል የክትባት መጠን በጥቂት ወራት እንደምታገኝ የጤና ሚኒስትሯ ዶክተር ሊያ አደስ አስታውቀዋል በአለም ላይ ፍዋሽነቱ ተረጋግጦም ወደ ስራ የገቡት የኮሮና ቫይረስ ክትባቶች በራሳቸው ገዝተው ለህዝባቸው ማቅረብ ለማይችሉ ደህ ሀገሮች የህክምና ክትባቶችን በእርዳታ የሚያቀርበው ኮቫክስ የተባለ ጥምረት ኢትዮጵያ ዋነኛ ተዋናይ መሆኗን ሚኒስትሯ አስረድተዋል ጥምረቱ የኮሮና ወርሽኒን መከላከል ክትባት ስርጭት ዝቅተኛና መካከለኛ ገቢ ላላቸው 92 የዓለም ሀገሮች አንድ ቢሊዮን የመከላከያ ክትባቶችን በእርዳታ ለማቅረብ ከለጋሽ ሀገሮችና ድርጅቶች የሀብት ማሰባሰብ ስራ ማከናወም ተነግሯል ኢትዮጵያ በተለምደው አካሄድ ከሌሎች ያደጉ ሀገራት ጋር ተራራና ገዝታ ለህዝብ ለማድረስ አስቸጋሪ እንደሆነ የሚናገሩት ሚኒስትሯ በቫይረሱና በሌሎች የጤና አገልግሎቶች ዙሪያ እየተከናወሩ ያሉ ስራዎችን አስመልክቶ ከህዝብ ተወካዮች ምክር ቤት ለተሰነሱላቸው ጥያቄ መልስ ለመስጠት በተገኙበት ሐሙስ 15 ቀን ነው ይህን የተናገሩት ኢትዮጵያ ተስፋ ከተጣለባትና በእርዳታ መልክ ከሚቀበለው የኮቫክስ የክትባት እርዳታ ባለፈ በጠቅላይ ሚኒስትር ጽፈት ቤትና አገር ተወክሎ በተለያዩ ሀገሮች በተቀመጡ ኤምባሲዎች በኩል ክትባቱ በልገሳ የሚገኝበት መንገድ እየተፈለገ እንደሆነ ሚኒስትሯ ለፓርላማ አባላት ማብራሪያ ሰጥተዋል ነው የተባለው ሚኒስትሩ አክለውም ከገንዘብ ሚኒስቴርና አለም ባንክ ጋር በመነጋገር የተወሰኑ የክትባት መጠን ለመግዛት ስራ ተጀምሯል ብሏል በኢትዮጵያ እስካሁን ከ121 በላይ ሰዎች ቫይረሱ ሲገኝባቸው ከ1882 በላይ ሰዎች ደግሞ ህይወታቸው አልፏል ከ16 በላይ ህመምተኞች ያገገሙ ሲሆን ከ120 በላይ ሰዎች ደግሞ ቫይረሱ ያለባቸው ናቸው ከእነዚህ ውስጥ 236 ሰዎች በጽኑ ህክምና ላይ እንደሚገኙ መረጃዎች ያሳያሉ ሪፖርተር እንደዘገበው ከሆነ የኮሮና እየጨመረ የመጣ ቢሆንም የህዝቡ ጥንቃቄ ግን ከጊዜ ወደ ጊዜ እየቀነሰ መምጣቱ አሳሳቢ እንደሆነ ዶክተር ሊያም ለምክር ቤት አባላት ተናግረዋል የተባለም ለዚህም በሀገር አቀፍ ደረጃ ከክልል አመራሮች ጋር በመሆን የማስ አጠቃቅም ንቅናቄ መሰል የቅድ መከላከል ስራዎች እየበለጠ ተግባራዊ እንዲሆኑ ለማስቻል እንቅስቃሴ ይጀመራል ተብሎ ይጠበቃል ሲሉ ተናግረዋል የትግራይ ግጭትና የኤርትራ ሚና ምን ነበር በሚል ቢቢሲ ይዞት የወጣውን ዘገባ አሁን ነግራችኋለሁ ቢቢሲ በዚህ ሰፊ አተታው አጠቃላይ ኤርትራ በአሁኑ ሰዓት በትግራይ ያላት ሚና ይዳሳል በትሎ የአፍሪካ ቀንድ ፖለቲካ አንድ ሰሞን ከኢትዮጵያ ጋር ሰላማዊ ያለው እገኘት የነበራቸው የኤርትራው ፕሬዚዳንት ሳያስ ወርቄ አሁን የጠቅላይ ሚኒስትር ዶክተር አብይ አህመድ አጋር ሆኗል ከዋት ጋር በነበረው ግጭት ለፌዴራል መንግስት ሰራዊት ድጋፋቸውን ሰጥተዋል ነው የሚባለው በቅርቡ በዝም ደራሲዎች ምክር ቤት ቀርበው ለኢትዮጵያ ህዝብ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ኤርትራ ከህዋት ጥቃት በማፈግፈግ ላይ ያሉ ኢትዮጵያን ወታደሮችን አልብሳለች እንዲሁም አስታጥቃለች ሲሉ ተናግረው ነበር ጠቅላይ ሚኒስትሩ ይህን እርዳታ የኢትዮጵያን ወታደር ተመልሶ 250 ሺህ ወታደሮችን ያለውን ህዋት እንዲወጋ አስችሎታል ነበር ያሉት አሁን በፌራል መንግስቱ ከስልጣን የተወገደው ህዝባዊ ወያኔ ሀርነት ህወት ትግል ላይ ሳለ በሽምቅ ውጊያ ይታወቅ ነበረ የኤርትራ ህዝብ ከእኛ ጎን የቆም ወገኖቻችን እንደሆኑ በአስቸጋሪ ወቅት አሳይተናል ብለን ነበር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ምንም እንኳን ጠቅላይ ሚኒስትሩ ፕሬዚዳንት ኢሳያስ የኤርትራ ወታደሮች ለአስርት ዓመታት በኢትዮጵያ መንግስት የስልጣን መንበር ላይ የቆየውን ህዋትን እንዲዋጉ ልከዋል የሚለውን ባያምኑም ኤርትራ ላደረገችው ድጋፍ የሰጡት እውቅና ግን ትልቅ ነበረ የኤርትራ ሆስፒታል ተድበድቧልም እየተባለ ነበረ የኤርትራ ወታደሮች ከኢትዮጵያ ወታደሮች ጎን አብረውም እየተዋጉ ነው የሚለው ክስ መጀመሪያ የተሰማው ከውሃት በኩል ነበረ አልፎም ግጭቱን ሸሽተው የተሰደዱ ነዋሪዎች ና አገር ውስጥ እንዲሁም ከአገር ውጭ የሚኖሩ ኤርትራውያንም ይህንን ደግመውት ነበረ ኢሳያስ ወጣት ኤርትራውያን ወደ ትግራይ ልኮ ለሞት እየማገደ ነው ጦርነቱ የአገሪቱን ምጣኔ ሀብት የበለጠ ይጎዳ ነገር ግን ኢሳያስ ስልጣን ላይ ለረዥም ጊዜ መቆየቱ አይቀሬንም ሰዎች ለነጻነታቸው ሳይሆን ለመኖር እንዲፋለሙ እያደረገ ነው ይላሉ አገሩን ጥሎ ምድር ኤርትራዊ የሰብዊ መብት ተሟጋች ጳውሎስ ተስፋ ጊዮርጊስ ለቢቢሲ እንደተናገረው የአሜሪካ ውጭ ጉዳይ ሚኒስቴር ኤርትራ በትግራይ ክልል በሚደረገው ውጊያ ስለመሳተፏ የሚያስረግጥ አስተማማኝ መረጃ አለ ብሎ ስጋቱን ገልጾም ነበር ነገር ግን ሁለቱ መንግስታት ይህንን ያስተባብላሉ የኤርትራ ውጭ ጉዳይ ሚኒስቴር ኦስማን ሳሌህም ይህ ፕሮፓጋንዳ ነው ሲሉ ተደምጠዋል የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ጠቅላይ ሚኒስትር አብይ አህመድ በፈረንጆቹ 2018 ኢትዮጵያ የገባቸውን ታሪካዊ ስምምነት ተከትሎ ለኤርትራ ከሰጠች መሬት ላይ ውጪ ምንም አይነት ኤርትራውያን ወታደሮች ትግራይ ውስጥ የሉም ሲሉ አረጋግጠውልኛን ነው የሚሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ከኤርትራ ጋር የደረሱ ስምምነት ለ20 ዓመታት ጦርነትም ሰላም የሚራቀው የተባለለት ግንኙነት ማብቂያ ሆኗል በኢትዮ ኤርትራ ጦርነት ወቅት ቢያንስ መቶ ሺህ ያክል ሰዎች መሞታቸውም ይታወሳ የስምምነት ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ እንዲሆኑ አስችሏቸዋል። የትግራይ ክልል የቅድሞ አስተዳዳሪ ህወት እና በፌራል መንግስቱ መካከል ባለፈው ጥቅምት ወር ማብቂያ ጦርነት እስከሚጀመርበት ጊዜ ድረስ ኢትዮጵያ ጦርነት ያስከትለውን መሬት ለኤርትራ አሳልፋ አልሰጠችም ነበር የጠቅላይ ሚኒስትር አብይ አህመድ አስተዳድር መገናኛ ብዙሀን የተባበሩት መንግስታት ድርጅትና የሰብዊ መብት ተቋማት ወደ ትግራይ ክልል መግባት እንዳይችሉ ከባድ አድርጎታል ይህም ገለልተኛ አካል በሁሉም ወገን ተፈጽሞ የተባሉ ጥፋቶችን ገብተው እንዳያጣሩ አድርጓል እየተባለ ነው ቢቢሲ በዘገባው ተፈጽሟል ከተባሉ ጥፋቶች መካከል ከኤርትራ በኩል በተፈጸመው የከባድ መሳሪያ ድብደባ አንድ ሆስፒታል መመታቱ ዋነኛ ነው ሲል ዘግቧል ኤርትራ ተደብድቧል ስለተባለው ሆስፒታል ምንም አይነት እስካሁን አስተያየት አልሰጠችም ነው የሚለው ቢቢሲ በዘገባው የተባበሩት መንግስታት የሰብዊ መብት ተቋም ግን በዚህ አይስማማም የኢትዮጵያ መንግስት ደግሞ በትግራይ ክልል አንድም ሰላማዊ ዜጋ አልሞተም ነው ያለው ጦርነት የተካሄደው እጅግ በጣም ድንቅ በሆነ ጨለማ ውስጥ ነው ጦርነቱ ስላስከተለው ጉዳት ማንም ምንም አያውቅም ይላሉ ነዋሪነታቸውን ኬንያ የሆንም የአፍሪካ ቀን ተንታኝ ራሽድ አብዲ የኤርትራ ወታደሮች ንብረት ዘርፈዋል ስለመባሉ ደግሞ በርካታ ሰዎች እያነሱ ነው ተቀማጭነቱን አሜሪካ የሆነው ተንታኝ አሌክስ ደዋል ዋል ለቢቢሲ እንደተናገረም የተባበሩት መንግስታች ምንጮች ነገሩኝ እንደሚለውም ጭምር ከሆነ አምስት ሚሊዮን ህዝብ የሚኖሩባትና ከኢትዮጵያ ክልሎች ዳ የሆነችው ትግራይ ክልል ውስጥ በርካታ ሰዎች ተፈናቅለዋል ይህ የሚቀጥል ከሆነ በክልሉ የጅምላ ረሃብ ሊከሰት ይችላል ህዝቡ ግፍ ስለ ተፈጸመበት ቁጣ ሊቀሰቀስ ይችላል ይላል ደዋል ደዋል የሃይማኖት አባቶችን ጨምሮ ታማኝ ምንጮች ነገሩኝ ብሎ እንደሚለው የኤርትራ ወታደሮች ቤት ንብረት በመዝረፍ ተሳትፈዋል እንደምንሰማው ከሆነ በርና የመታጠቢያ ቤት እቃዎች ሳይቀር ዘርፈዋል ነው የሚለው ደዋል ለቢቢሲ በሰጠው መግለጫ ሌሎች ኤርትራውያን እንደምሉት ዘመዶቻቸውን ጨምሮ ኤርትራውያን ወታደሮች ከህዋት ኃይሎች ጋር በርካታ አንባዎች ላይ ጦርነት ገጥመዋል አክለውም አንዳንዶቹ ኤርትራውያን ወታደሮች የኢትዮጵያ ወታደር መለዮ ለብሰው ነው ሲዋጉ የነበረው የሚሉም አሉ ኤርትራ ትግራይ ክልል ውስጥ ምንም አይነት ወታደሮች የለኙም ትላለች የውጭ ጉዳይ ሚኒስትሯ እኛ አልተሳተፍንም ይላሉ አሁን ከሀገር ውጭ በስደት የሚኖሩት የቀድሞ ኤርትራ ዲፕሎማት አብደላ አደም እንደሚሉት ግን በአካል ከሚያውቋቸው ወታደሮች ሳይቀሩ በነበረው ግጭት ቆስለዋል በደው ኤርትራ የምትገኘው አፈ ውስጥ ካለም ሆስፒታልም ቢቢሲ መስማት እንደቻለው ኤርትራውያንና ኢትዮጵያውያን ወታደሮች ቆስለው ሲታከሙ ነበረ ፕሬዚዳንት ኢሳያስ አፈወርቂ እንዲከሰሱ የሚፈልጉም አሉ ከኤርትራ የተገኙ ምንጮች እንደሚሉት ከሆነ በማዕከላዊ ኤርትራ ሀጋዝ ከተማ የኢትዮጵያ ወታደሮች ተሰባስበው ነበረ የቆሰሉ ወታደሮች ደግሞ በአቅራበበው የሚገኝ ጊላስ ወታደራዊ ሆስፒታል ሲታከሙ ነበር ነው የተባለው ቢቢሲ በዘገባው ዩናይትድ ኪንግደም የሚኖረው ኤርትራዊ ምሁር ጋይም ክብረ አብ ኢሳያስ መሪ አሳፍሯል ምንም እንኳን አለም አቀፍ ፍርድ ቤት መሬቱ ለኤርትራ ቢወስንም ህዋት ግን ለ18 ዓመታት ወታደሮቹን ከስፍራው ለማስወጣት ፈቃደኛ አልነበረም ነው የሚለው ፕሬዚዳንት ኢሳያስ ይህን እድል ለማግኘት አመታት ጠብቋል ነገር ግን ህዋት የፕሬዚዳንቱን ትግስት ንቆት ነበር ሲል ይተነትናል ይህ መሆር የኢሳያስ ደጋፊዎች የኤርትራ ወታደሮች ወደ ትግራይ ክልል አልገቡም እያሉ ነው የሚከራከሩት ነገር ግን ባድመና አካባቢዋን በመያዝ ኤርትራ መሬት መልሰዋልም ነው የሚሉት ደግሞ በዚህ ሀሳብ ጳውሎስ አይስማሙም ባድመ በኤርትራ እጅ ገብታ ነበረም ነገር ግን ይህ ለህዝብ ይፋ አልተደረግም ምክንያቱም የኢሳያስ ዋና ዓላማ ይህ አልነበረም ዓላማ የነበረው ህዋትን መድቀቅ ነው ነው የሚሉት ዶክተር አብይ ሰላም መላሽና ለውጣም ጭሆነ ነው ስልጣን የያዘው ነገር ግን ህዋት መበቀም ለሚለው ዓላም እጁን ሰጠም ይህ ደግሞ ኢሳያስ የሚፈልገው ጉዳይ ነው የሚሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዋት ጋር ያለውን አለመግባባት በሰላማዊ መንገድ ለመፍታት ሞክረናል ይላሉ ነገር ግን ወደ ግጭት ለመግባት የተገደርንም ህዋት የሰሜን ተቆጣጥሮ መንግስት ለመገልበጥ በመሞከሩ እንደሆነ ያክላሉ ምንም እንኳን ኢሳያስ ለእርዳታ እጃቸውን ቢዘረጉም የኤርትራ መገናኛ ብዙሀን ስለ ግጭቱ አንድም ዘገባ አልሰሩም ሌላው ቀርቶ ህወት ግጭቱ የተጀመረ ሰሞን ወደ አስመራ ስላስወነጨፋቸው ሚሳይሎች ና ስለተሰማው ከባድ ፍንዳታ ምንም ነገር አልተባለም የኤርትራ ቲቪ ሶሪያ ውስጥ ስለፈነዱ ቦምቦች ዜና እየሰራ አስመራ ላይ ሚሳይል ሲተኮስ ምንም አላለም ይላሉ የቀድሞ የኤርትራ መንግስት ባለስልጣን ዳዊት ፍሳሀይ የኤርትራው ማስታወቂያ ሚኒስቴር የማነ መስቀል በትዊተር ገጻቸው ባስተላለፉት መልእክት የህወት የመጨረሻና ተገማች ነገር ግን ርባን እርምጃ ማስተጋባት ምንም ጥቅም የለውም ብለው ነበረ ኤርትራ ውስጥ የበይነ መረብ አገልግሎት እጅግ የተገደበም ነበረ አልፎ አልፎም ምንም አይነት ነጻ ሚዲያም ሆነ ተቃዋሚ የሚባል ፖለቲካ ፓርቲም የለም ኤርትራ ውስጥ ከ20 ዓመታት በፊት ለእስር የተዳረጉ 11 ፖለቲከኞች 17 ጋዜጠኞች የት እንዳሉም የሚታወቅ ነገር የለም በብሔራዊ አገልግሎት አማካኝነት በወታደራዊ ስልጠና መውሰድ ና ግዳጅ የሆነባቸው ኤርትራውያን ለዜጎቿ በቂ የሆነ ስራ ድል ነው የሚለው ቢቢሲ በዘገባው ይህም በርካታ ወጣቶች አገር ጥለው እንዲወጡ አድርጓቸዋል በትግራይ ክልል ብቻ 1000 ያህል ስደተኞች በተባበሩት መንግስታት መጠለያ ውስጥ ይኖራሉ የተባበሩት መንግስታት የስደተኞች ወኪል ስደተኞች ስለመገረላቸው እንዲሁም ታፍነው በአንድ ፓርቲ ወደምትተዳደረው ሀገር ስለመወሰዳቸው ከብዙ ታማኝ ምንጮች አረጋግጫ አለው ነው የሚለው ቢቢሲ በዘገባው ድርጅቱ ስደተኞችን ማናፍነው እንደወሰዳቸው ያለው ነገር ባይኖርም አንድ ስደተኛ ለቢቢሲ እንደተናገረው ግን ኤርትራውያን ወታደሮች ስደተኞችን በከባድ መኪና እየጫኑ ከአዲግራት ወደ አዲቋላ ወስደቸዋል ነው የሚለው ኤርትራ በዚህ ጉዳይ ምንም አይነት አስተያየት አልሰጠችም ነገር ግን ከዚህ ቀደም የስደተኞች ኮሚሽን የኤርትራ ህዝብ ለማራቆት ሰፊ ዘመቻ ጀምሯል ስትል ከሳ ነበርም ቢቢሲ ያነጋገረው ዳዊት የኤርትራ አገዛዝ በፍጹም ይለወጣል ብሎ አያስብም ኤርትራ ውስጥ እስካሁን ድረስ ምንም አይነት ለውጥ የለም ምክንያቱም አገዛዙ ይህንን አይፈልግም የዋት መጥፋት ምንም አይነት ለውጥ ያመጣል ብዬ አላስብም ለውጥ መጠበቅ የማይፈታ ህልም ነው ይላል ይህ ሁሉ እየሆነ በኢትዮጵያ መንግስትም ሆነ በኤርትራ መንግስት በኩል እስካሁን ድረስ በጉዳዩ ላይ ይህ ነው የተባለ የሚረባ መግለጫ አልተሰጠም የትግራይ ተወላጆች ምሁራን አክቲቪስቶችና ፖለቲከኞች የኤርትራ ሰራዊት አሁንም ድረስ በትግራይ ውስጥ እንደሚገኝ ይናገራሉ የአሲምባ ዲሞክራሲያዊ ፓርቲ ትላንት ባወጣው መግለጫ በቅድሚያ የኤርትራ ወታደሮች ከኢትዮጵያ ሊወጡ ይገባል በማለት አሳስቧል በተለያዩ ሀገራት የሚ የሚኖሩ የትግራይ ተወላጆችም የኤርትራ ወታደሮች በትግራይ ከፍተኛ ሰብዊ ቀውስ እየፈጠሩ ነው የሚሉት ይህ ሁሉ ሲሆን ግን በአጠቃላይ ዓለም አቀፍ ተቋማት አልፎ አልፎ ካልሆነም የኤርትራ ወታደሮች በትግራይ ለመሳተፋቸው ልባቸውን ሞልቶ መናገር አልቻሉም ለሁኔታው ቅርብ የሆኑ ዜጎች ግን አሁንም ቢሆን በኤርትራ ወታደሮች ከፍተኛ ስቃይና በደል በትግራይ ምድር እየደረሰብን ነው ሲሉ መናገራቸው ይታወሳል ህዋት በማያንሰራራ ሁኔታ ተንኮታኩቷል ሲሉ ጀነራል ብርሃም ጁላ ተናገሩ ህዋት በማያንሰራራ ሁኔታ ተንኮታኩቷል ያሉት የኢትዮጵያ ጦር ኃይሎች ጠቅላይ ታማጅር ሹም ጀነራል ብርሃም ጁላ አጠቃላይ አሁን በትግራይ ስላለው ሁኔታ ተናግረዋል ከቪኦኤ ጋር ቆይታ ያደረጉት ጀነራሉ ጦርነቱ መቆሙን መንግስት ቢያሳውቅም ጦርነቱ አልቆመም የሚሉ አሉ የሚል ጥያቄ የቀረበላቸው ሲሆን ቃል በቃል ጦርነት ላይነን ያለው ጦርነቱ አላለቀም የሚለውም ህዋት አልሞትኩም የሞትኩ እንዳይመስላችሁ የሚል መልእክት ለማስተላለፍ ነው ህዋት መሞት አይደለም ጠቅላላ በማያንሰራራ ሁኔታ ተንኮታክቷል እና አሁን ሁሉም ሰው ተገድሎ ስለማያልቅ ያልሞተው ውድጓድ ውስጥ ያለው ነው ይህንንም የሚለው እሱ ነው እንዲሁም ቲፎዞ ነው ይህንን የሚለው ቲፎዞዎች ደግሞ ጥሩ ኑሮ የሚኖሩ ህጻናት ለማስፈጀት የሚሞክሩ ናቸው ብለዋን ጀነራሉም ተስፋ ማድረግ ጥሩ ነው ተስፋ አትቁረጡ እኛ አለን አልሞትንም አይነት ነገር ነው ህዋት እያለ ያለው ብለዋል ይህ አዲስ ነገር አይደለም ጠላት ሲሸነፍ ተሸንፍ ያለው አልቆልኛል አይልም እየቀጠልኩ ነው እየታገልኩ ነው ነው የሚለው በዛ መንገድ መረዳት አለብን የሚሉት ጀነራል ብርሃኑ ጁላ በትግራይ ክልል አሁንም የጸጥታ ችግር መኖሩን ለሰብዊ እርዳታ እየሆነ ነው የሚሉ አለም አቀፍ ተቋማት እንዳሉ ጥያቄ የቀረበላቸው ጀራል ብርሃኑ ይህንን የሚሉት ፖለቲካዊ አላማ ያላቸው ናቸው ማለት ይናገራሉ ትግራይ ውስጥ ይላሉ ጀራሉ ትግራይ ውስጥ እርዳታ ለማድረስ የሚከለክል ነገር የለም ነው የሚሉት እርዳታም እየተሰጠ ነው እነሱም እዛ አሉ መግባት የሚፈልጉ ግቡ ተብለዋል ተፈቅዶላቸዋል ምንድን ነው የሆኑት ምን መኪና ተደበደበባቸው ምን ሰው ተገደለባቸው የት ነው ጦርነት ያዩት በማለት ጥያቄ ያነሳሉ ጀራል ብራውን ጀራ ቀደም ሲል ህዋት ገዥ መደብ ያለ ያልበከለው ወይም ያልነካው ኃይል የለም በማለት ህዋት የበከላቸው ናቸው ይህንን የሚሉትና ይህንን አንቀበልም ሲሉም ለቪኦኤ ተናግረዋል በመተከል ጉዳይ ላይ ጀራል ብራውን ጁላን ከቪኦኤ ጥያቄ ቀረበላቸው ሲሆን መከላከያ አቅሙን አጠናቅሮና አደረጃጅቱን አስተካክሎ የህዋት ቀጥረኞች ሲያርጉት የነበረውን ጅምላ ጭፍጨፋ ሰላማዊ ዜጎችን የሚጨፈጭፉበትን ሂደት አንድ ሲኒየር ጀነራል ተመድቦ ሁለገብ የሆነ ስራ እየተሰራ ነው ብለዋል የወታደር አደም ብቻ ሳይሆን ሁለገብ የሆነ ስራ እየተሰራ ነው ያሉት ጀነራል ብራን የህዝብ ስራ የሰላማዊ ኮንፈረንስ ስራ ከፀጥታው ጋር ተቀናጅቶ እየተሰራ ነው ብለዋል እዛ ቀጠና ያለው ስራ ይሻሻላን ብለን እናምናለን ሲሉ ተናግረዋል ጀራል ብራን በጣም የሚያሳዝነው ይላሉ በጣም የሚያሳዝነው ግን ህወት ይሄንን ኃይል ሲፈጥር እዛ ክልል መተ መካከል ዞን ያሉ ገበሬ ላይ ጥቃት እንዲወስድ አድርጎ ነው የፈቀረጻቸው የሚሉት እነሱም አሁን የታጠቁ ሆነው ከታጠቁ ኃይል ጋር የሚዋጉ ነው አላገኘናቸውም ነው የሚሉት የሽፍትነት እንቅስቃሴ ነው የሚያደርጉት ብለዋል ጀራል ብራውን ጁላ የዋት ፕሮጀክት ነው በመተከል እየተካሄደ ያለው የሚሉት ሀገሪቱ ሰላም እንዳይኖራት በርበረ ሰቦችን በማጋጨት የዋት ዘመን ይሻላል ለማሰኘትና ለውጥ እንደመጣ ሳይሆን ማአት እንደመጣበት ህዝቡ እንዲያምን እየተሰራ ነው የቆየው ብለዋል የመተከል ጉዳይ ከመልካም ምድሩ አጻር አስቸጋሪ ነው ጫፍ ላይ ያለ በመሆኑ እጅግ ተቸግረናል ሲሉም ጀራል ብራን ጁላ ተናግረዋል ጀራል ብራውን ጁላ ለቪ እንዳሉት ከሆነ ሌሎች አንዳንድ ሀገራችን ሰላም እንዳትሆን የሚፈልጉ ሀይሎች ተጨምረውበታል ህዝቡም ተስፋ እንዲቆርጥ ነው እየታሰበው ይህ ግን እንዳየሆን እየሰራ ነው ሲሉ ተናግረዋል ህወት የተራጀና መድፍና ታንክ ይዞ የሚዋጋነው በቀጥታም ገጥሞናል እሱ ላይ ውጤት አምጥተናል የሚሉት ጀራል በራንጁላም የመተከሉ ግን ሽፍታ በመሆኑ በቀጥታ ስለማይገጥምም ከባድ ሆኖብናል ነው ያሉት ይህ ማለት ግን አይጠፋም ማለት አይደለም የሚሉት ጀራሉ ይጠፋሉ ግን ቀላል አይደለም ከባድ ነው በማለት ተናግረዋል ስለሆነም ህዝቡ ሊረዳን ይገባል ነው የሚሉት ጀራል ብራሩን ጅላ ጀራል ብራሩን ከዚህ ቀደም ህዋትን በተመለከተ የተናገሩትና በአሁኑ ሰዓትም እያሉ ያሉት ጉዳይ በተደጋጋሚ እያነሱ ከሚሰጧቸው መረጃዎች ጋር እርስ በርስ የሚጣረስ መሆኑን አስተውለናል ተመልካቾቻችን የዛሬ የአውሎ ማለዳ ወሬዎች እነዚህ ነበሩ ከወሬዎች ጋር ቆይታ ያረኩት መልካም ጊዜ ይመኛለሁ